Ja, Papa, ihr will alle. Papa, ey, oh, ist eine Methano. Papa, ey, Papa, ja. Ey, Lavendel. Ey, Muss noch? Jetzt. ይሄኛው ይሄኛው ማለት ነው። ፓፓያ ይሄ ማንጎ፣ ያኛው አቮካዶ ነው። እችኛው ሲደርስ እንመጣለን። ፓፓያ ወደ ይደርሰናል። ይሄ ጌሾ፣ እችኛው ደግሞ እዚህ ጋር እቺ ብርቱካን ነች። ጽዱማ ትንገረኝ ጥጥ ይሄኛው ከዚች ውስጥ ነው ፈልቅቆ የሚወጣው። ከዚች ውስጥ ማለት ኧረ እባክህ ያው አታየውም? እዚች ክፍት ብላ ታያለች። ይኸው እዚች ጋር ጫፍ ጫፎ ነገር ይታያል። ታፈራና ከዛ ታፈነደለች። ኩፍ እንድትልና ያው ልክ እንደዚች እንደፈነዳቸው ደስ ይላል። ሌላስ? አስጎብኝ አስጎብኝ ድርጅታችን። ይሄ ወይራ ፊት ለፊት ያለው መሬት ላይ አስብ። ይህን ሁላ ተክል ከዚህ ተፈጥሮ ጋር ይገርማል። ይደንቃል። ሞተር ከፈለክ እዚህ ጋር ወደ ማዶ ይሻላል። ከጎጆ ጋር አንድ ላይ ያለች በሱ ጋር ይሄዳል። መኪና ይሻግረ ወደ ማዶ እዛ ላይ ዳገት ላይ ይወጣል። አዎ ያው ጉባ ያለበት ትልቅ ተራራ የለም። እዚህ ጋር ከፍ ያለች ዋ መሀል ላይ እዛች ከተማ ነች። ምንም ምትባል ወደራም ይሄ ምንድን ይባል? ይሄ አገሩ ይሄማ አይቆፍሩች ይባላል። አይቆፍሩች አይቆፍሩች። አዎ ይሄ ልማት አለ በዚህ ጋር ያለኛል መሰለኝ። አላየሁም። አፋጅኝ ይሄ ወንዙ ተገዶ ወደዚህ ወደ ከተማ ወጥ እዛ ጋር ለቤተ ክርስቲያን ምንድን ነው ምንድን ነው እዚህ ያራ የት ወደዛ ራሳችን መግባት አለብን። ፓፓ አለ። ፓፓ ትበላለ ትበላለ። አንተ ልትበላ ነው? ልብላ ነው። ልትበላው ነው? ልብላው ነው። ብላው። ኦይ አይ አይ እስኪ እስኪ ቂማቅ ትላለህ።